እኔም የልዑል ቀኝ እጅ እንደተለወጠ ማሰቤ ይህ ድካሜ ነው አልኩ። የእግዚአብሔርን ሥራ አስታውሳለሁ፣ የጥንት ታምራትህን በእርግጥ አስታውሳለሁ። ሥራህን ሁሉ አሰላስላለሁ፣ ድንቅ ሥራህን ሁሉ አውጠነጥናለሁ። አምላክ ሆይ መንገድህ ቅዱስ ነው። እንደ አምላካችን ያለ ታላቅ አምላክ ማን ነው? ተአምራትን የምታደርግ አምላክ አንተ ነህ። በሕዝቦችህ መካከል ኃይልህን ትገልጣለህ። የያዕቆብንና የዮሴፍን ልጆች ሕዝብህን በክንድ ተቤዥሃቸው። አምላክ ሆይ ውኆች አዩ፣ ውኆች አንተን አይተው ተሸማቀቁ። ጥልቆችም ተነዋወጡ፣ ደመናት ውሃን አንጠባጠቡ። ሰማያት አንጎደጎዱ፣ ፍላጾችህም ዙሪያውን አብለጨለጩ። የነጎድጓድ ድምፅ በአውሎ ነፋስ ውስጥ ተሰማ። መብረቅህ ዓለምን አበራው፣ ምድርም ራደች ተንቀጠቀጠች። መንገድህ በባህር ውስጥ ነው፣ መሄጃህም በታላቅ ውሃ ውስጥ ነው። ዱካህ ግን አልታወቀም። በሙሴና በአሮን እጅ ሕዝብህን እንደ በግ መንጋ መራኸው። አሜን።